ሰላም ጤና ይስጥልን ክብራትና ክብራን የፕራይም ሚዲያ ተመልካቾቻችን የሳቱ መረጃዎች ወደ እናንተ ማድረሳችን ጀምረናል። መረጃዎቹን ወደ እናንተ በማድረስ አብራችሁ ቆይታ ማድረግ እኔ በጸሎት ጌታችን ነኝ። አባችሁን ቆዩ። የደቡባዊ ትብብር ድርጅት ኦኤስሲ ሁለተኛ ጠቅላላ ጉባኤ በድርጅቱ ዋና መቀመጫ አዲስ አበባ እየተካሄደ ነው። የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ለተሳታፊዎች የእንኳን ደህና መጣችሁ መልእክት አስተላልፈዋል። ሚኒስትሩ በንግግራቸው የደቡባዊ ትብብር ድርጅት ኦኤስሲ ከተቋቋመ በአጭር ጊዜ ውስጥ ጉልህ ውጤት እንዳስመዘገበ በመግለጽ ኢትዮጵያ የድርጅቱን ተልዕኮ ለመደገፍ ቁርጠኛ መሆኗንም አረጋግጠዋል። የደቡባዊ ትብብር ድርጅት በደቡብ ትብብር ወሳኝ ሚና የመሆን አቅሙ ከፍተኛ ነው ያሉት ሚኒስትሩ ድርጅቱ ከሌሎች ተቋማትና የልህቀት ማዕከላት ጋር በትብብር እንደሚሰራም ጥሪ አቅርበዋል። ጠቅላላ ጉባኤው በስኬት እንዲጠናቀቅም ምኞታቸውን ገልጸዋል። ትላንት የተጀመረው ጠቅላላ ጉባኤው እስከ ህዳር 19 ቀን 2017 ዓ.ም ድረስ እንደሚቆይ ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። ኢትዮጵያና ሩዋንዳ በቀጠናው ሰላምና መረጋጋት ለመፍጠር በሚደረገው ጥረት ትብብራቸውን አጠናክረው እንደሚቀጥሉ የሰላም ሚኒስትር ብናልፍ አንዷለም ገለጹ። የሰላም ሚኒስትር ብናልፍ አንዷለም ከሩዋንዳ የሀገር ውስጥ ሚኒስትር ዶክተር ቪሰንት ቢሩታ ጋር በሀገራዊና ቀጠናዊ ጉዳዮች ላይ ውይይት አድርገዋል። ሩዋንዳ በኢትዮጵያ ኤምባሲዋን በ1979 ዓ.ም መክፈቷን ያስታወሱት አቶ ብናልፍ ሁለቱ ሀገራት የቆየና ጠንካራ ወዳጅነት ያላቸው መሆኑንም አንስተዋል። የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ወታደር በነበሩበት ወቅትም በሩዋንዳ የሰላም ማስከበር ተልእኮ በመሳተፍ ለሀገሪቷ ሰላም አስተዋጽኦ ማድረጋቸውንም ተናግረዋል። ሁለቱ ሀገሮች በሂደት በተለያዩ መስኮች ግንኙነታቸውን በማጠናከር እስካሁን መዝለቃቸውን ጠቅሰው በቀጣይም በልማት በሰላምና ጸጥታ ዙሪያ በቅርበት የሚሰሩ መሆኑን ገልጸዋል። በውጭ ሀገር የስራ ስምሪት በጥቅምት ወር ብቻ 50,978 ዜጎችን ተጠቃሚ ማድረግ መቻሉ ተገለጸ። የዜጎችን መብት ደህንነትና ተጠቃሚነት ጠብቆ በውጭ ሀገር የስራ ስምሪት በጥቅምት ወር ብቻ 50,978 ዜጎችን ተጠቃሚ ማድረግ መቻሉን የስራና ክህሎት ሚኒስትር ሙፈሪያት ካሚል ገለጹ። የውጭ ሀገር ስራ ስምሪት አፈጻጸምን አምባሳደር ግርማ ብሩ በተገኙበት ገምግመናልን ብለዋል። ዓለም አቀፍ የስራ ገበያው ፍላጎትን ለመመለስ እንዲቻል የአቅርቦት ምንጩን ለማስፋት ከመንግስት ማሰልጠኛ ባሻገር የግል ዘርፉ ሚናውን እንዲወጣ ለማድረግ የሚያስችል ሰፊ ስራ መሰራቱንም ገልጸዋል። በዚህም 36 የግል እንዲሁም 4 ተጨማሪ መንግስት ማሰልጠኛ ተቋማት ስታንዳርዱን በማሟላት ለውጭ ሀገር ስራ ስምሪት ስልጠና መስጠት ጀምረዋል። የዜጎችን መብት ደህንነትና ተጠቃሚነት በተረጋገጠ መልኩ ከባለድርሻ አካላት ጋር በተቀናጀ ስምሪት ለመስራት በተደረገ ጥረትም በጥቅምት ወር ብቻ 50,978 ዜጎችን ተጠቃሚ ማድረግ መቻሉም ታውቋል። አፈጻጸሙ ከባለፈው ተመሳሳይ ወር ጋር ሲነጻጸር የ12.5% ብልጫ አለው። የስፔስ ሳይንስና የጂኦስፓሻል ኢንስቲትዩት ሶስተኛዋን የመሬት ምልከታ ሳተላይት አልምቶ ለማምጠቅ የሚያስችል የውል ስምምነት ከሻንጋይ ማይክሮ ሳተላይት ኢንጂነሪንግ ማዕከል ጋር ተፈራረመ። የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ዋና ዳይሬክተር አብዲሳ ይልማ ኢንስቲትዩቱ የተለያዩ የሳተላይት መረጃዎችን ለማደራጀትና በመተንተን ለሀገር ጥቅም እንዲውል እየተሰራ እንደሚገኝም ገልጸዋል። እንደ ሀገር ከሳተላይት የሚገኙ መረጃዎችን ለማስፋት ከተለያዩ የምርምር ማዕከላት ጋር እየተሰራ እንደሚገኝም ተናግረዋል። በዛሬው ዕለት ኢትዮጵያ ለሶስተኛ ጊዜ ETRSS2 የሚል ስያሜ የተሰጣትን የመሬት ምልከታ ሳተላይት አልምቶ ለማምጠቅ የሚያስችል የውል ስምምነት ቻይና ከሚገኘው የሻንጋይ ማይክሮ ሳተላይት ኢንጂነሪንግ ማዕከል ጋር ተፈራርመናል ብለዋል። ETRSS2 ሳተላይት 0.5 ሪዞሉሽን ያላት ሳተላይቷ ለአምስት ዓመት አገልግሎት እንደምትሰጥም ተናግረዋል። በስምምነቱ መሰረት የመሬት ምልከታ ሳተላይትን በአንድ ዓመት ከስድስት ወር ጊዜ ውስጥ ለማልማት የሚያስችሉ ተግባራት እንደሚከናወኑም ገልጸዋል። ሰባተኛው ዓመታዊ የሪል ስቴት እና የቤት ኤክስፖ ከታህሳስ 18 ጀምሮ በሸራተን አዲስ እንደሚከፈት ተገለጸ። ዓመታዊ የሪል ስቴት እና የቤት ኤክስፖ ለሰባተኛ ጊዜ ታህሳስ 18፣ 19 እና 20 ቀን 2017 ዓ.ም በሸራተን አዲስ ኢንተርናሽናል ሆቴል እንደሚካሄድ አዘጋጁ 251 ኮሚኒኬሽን ኤንድ ማርኬቲንግ ገልጿል። በኢትዮጵያ ውስጥ ባልተደራጀ በተለያየ ሁኔታ ለቤት ፈላጊዎች የሚቀርበው የሪል ስቴት ሻጮች የመረጃ አሰጣጥ አካሄድ ያለውን ችግር ለመቅረፍና በቤት ልማት ዘርፍ ያለው እድገት ተከትሎ የግሉኮ ዘርፉ የሚኖረው ሚና ለማሳደግ እንዲረዳ ታስቦ መዘጋጀቱ በመግለጫው ላይ ተገልጿል። የ251 ኮሚኒኬሽን ኤንድ ማርኬቲንግ የተዘጋጀው ሪል ስቴትና ሆም ኤክስፖ በተጨማሪም የሪል ስቴት አልሚዎችን ከቤት ባለቤቶች፣ ገዢዎች፣ ሻጮችና ከንግዱ ማህበረሰብ ጋር የሚያገናኝ ቋሚ ኤግዚቢሽን እንደሆነም ተነግሯል። በኤክስፖ ሪል ስቴት አልሚዎች፣ ባለሀብቶች፣ የፋይናንስ ተቋማት፣ የቤት ገቢዎችንና የቤት ውበት ባለሙያዎችን ጨምሮ በአንድ ያሰባስባል ተብሏል። ተመልካቾቻችን እስካሁን የተከታተላችሁት የሀገር ውስጥ መረጃዎቻችንን ነው። አሁን ደግሞ ከሀገር ውጭ ላገኘነው መረጃ እናልፋለን። እስራኤልና ሊባኖስ የተኩስ አቁም ስምምነት ላይ ደረሱ።
በዚህም በጋዛ ጦርነት ከተቀሰቀሰበት ጊዜ አንስቶ በሺዎች የሚቆጠሩ ሰዎችን ህይወት የነጠቀው በእስራኤልና በሊባኖስ ሂዝቦላ መካከል የተፈጠረው ግጭት እንዲያበቃ መንገዱ እየተደላደለ መሆኑም ተነግሯል። ስምምነቱ በቅርቡ ተግባራዊ ይሆናል ተብሎም ይጠበቃል። ስምምነት በመደረጉ የተሰማው የእስራኤል ጸጥታ ካቢኔ በጠቅላይ ሚኒስትር ቤንያሚን ኔታንያሁ የሚመራው የተኩስ አቁም ስምምነት ላይ ለመምከር የተጠራውን ስብሰባ ተከትሎ እንደሆነም ነው የተጠቆመው። ሆኖም በሊባኖስ የተካሄደው የእርቅ ስምምነት እስራኤል ከፍልስጤም ታጣቂ ቡድን ሐማስ ጋር እየተፋለመች ባለችውና ከፍተኛ አልቂት ባስተናገደችው ጋዛ የተኩስ አቁምና የታገቱትን የመልቀቅ ስምምነት ላይ የተባለ ነገር እንደሌለ ተጠቁሟል። የተኩስ አቁም ስምምነቱ የእስራኤል ወታደሮች ከደቡብ ሊባኖስ ለቀው እንዲወጡና የሊባኖስ ጦር በአካባቢው እንዲሰማራ እንደሚያስገድድም ተሰምቷል። ተመልካቾቻችን ስትከታተሉ የቆያችሁት የሰዓቱ መረጃዎቻችን የሚመስሉ ነበር። መረጃዎቹን ወደ እናንተ ያደረስኩት እኔ በጸሎት ጌታቸው ነኝ። ቀሪ ፕራይም ሚዲያ ፕሮግራሞች ይቀጥላሉ። መልካም ቆይታ።